አችሁ እናንተ እኔ ብዙ አልቅምም ጫት ያው ሰላም ሰላም ምርጦቼ እንደምን አላችሁ እንደምን ከረማችሁ ሰላም ሁሉ ተማም ሁሉ ቅምጥል እኔ ያለሁላችሁ እኔ ጋር ሁሉ ፒስ ነው ዛሬም እንደተለመደው ባበደ ቪዲዮ ተመልሰን መተናል ለቻናሉ አዲስ ከሆኑ ሰብስክራይብ አድርጉ ቪዲዮ ከተመቻችሁ ደግሞ ላይክ ማድረጋችሁን አትርሱ ዛሬ ሞሳኞች ይፈካ የምትሉበትን ቪዲዮ ይዤላችሁ መጥቻለሁ እስከ መጨረሻው ድረስ አብራችሁ ቆያችሁ ብዙ ትስቃላችሁ ብዙ ትማራላችሁ ብዙ ትገለፍጣላችሁ አብራችሁን ቆዩ ይመቻችሁ ወደ ቪዲዮ ቀጥታውን ቡም ሽምሽም ይጣቃለ ግን ሽምሽም ይስማ እግሩን ነው ማሩ ባላገሩ ትላለ ጭምጭሚት ማለት ጭምጭሚት ማለት ማለት ቁርጭምጭሚት ነው ቁርጭምጭሚት የትኛው ነው የት እዚች እሱም በቴስታል መተው አዎ በስግር እንደው እንደዛርጌ አሰብኩት እንኳን አረኩትም ጂለ አላረከው አማሰብ ነው ነፍጫላነ እንደ አንተስ አንተ ራስ ዝይደርሳል እንደው እኔ እኮ ይየኮ እግር እኮ ራስ እኮ ተዝዝ አይደርስ ወይ ማርዋ ላገር የለለ በራሱ ሙድ ፈታ የሚል ሰው አይመቸው አቡ እሺ የምርቃና ጀለስ ትላለች ሰላም ብሩ በነገራችን ላይ ትዳር ፈላጊ ነኝ የለለ መርቀማ ጥሩ ሰው ነኝ ጫት ምንቅም እንደምናም ተጠራ ትዳር ፈላጊ ነው ጥሩ ሰው ነው ጧት የጀበና ከሁለት ሰዓት እስከ 4 ሰዓት ቀማለው ምሳ በልቼ ከሁለት ሰዓት እስከ 4 ሰዓት ጧት እስከ 2 ሰዓት ብዙ አልቅም ማለት ይሄ ነው ሙሉ ቀን አልቅም ምሳ ይበላል ከምሽት እስከ 2 ሰዓት አይቅም ተጠሉት ማለት ሙሉ ቀን ምንቅም እንደተጠላላችሁ አውቃለሁ እና በዚህ መካከል ተግባብተን እንኖራለን አረ ብሎ እና ዳርም ካልቀምኩ ብለ ድንጅ ከዚህ በላይ ቀራ አይደል ዳርም መተኛ ትችላለህ ይሄ ነው እና እናንተ በቃ ብዙ ጊዜ ጫት ምንቅም እንደተጠላላችሁ አውቃለሁ እኔ ግን ብዙ አልቅም ወይ በዚህ አጋጣሚ ወይ እኔ ምርቃላ ትላላችሁ እንተኛ ነኝ ግን ትጠሉኛ አይመስለኝም እንጃ ወይ እንጃ ቺኮች ምን ትላላችሁ እነዚህ ምርቅቅን ጭብርትስስስስ ያለ ባሉካ ማለት ተገኝቶላችኋል ይሰማችሁ ነዋ አዳራሱ አልተኛም እያለ ነው እንግዲህ ምን ለማለት እንደፈለገ ራሳችሁ ታውቃላችሁ እኔ አላብራራላችሁ ምን ትላለ ወይኔ ጠዋት ከሁለት ሰዓት እስከ አራት ሰዓት የጀበና ከዙር እስከ ኢሻ ድረስ ይቅማል ግን ውሎውን ሙሉ ቀን አይቅምም ይሄን ቪዲዮ ራስ ምርቃና ከጠፋ በኋላ ብታይ እርግጠኛ ነኝ ራስ እንጥላለ ወይኒ ቲክቶክ እሺ እሺ ብለኝ ከበቂ ገንዘብና ከበቂ ጤና በቂ ጤና እ በቂ ጤና ምን በቂ ጤና በቂ ጤና አው እስኪውላችሁ ልጠይቃችሁ ከበቂ ጠናና ከበቂ ገንዘብ በቂ ጤና ብላ አረፈችዋ ወይ አማርኛ እኮ እንደበድሽ ነሽ ትላለ ወይኒ ደሞ አንድ ቪዲዮ ላሳያችሁ እስኪ አሩ ይሁማን ገና እንዳየሁት ወላሂ በጣም ባይነበር የመጣውና በጣም ነው ያሳዘነኝ አንዳንድ ጊዜ ሳናቅ ምን ጽፋቸው ነገሮች በጣም የሰው ስሜት ይጎዳሉ ሰው ነህ ግን ብሎ ነው የጠየቀው ኮሜንት ላይ ቲክቶክ ላይ ነው ማለት ነው የቪዲዮ በሁለት ቀን ውስጥ ወደ 20 ሚሊዮን ምናምን ሰው አይቶታልና በጣም ማለት መነጋገሪያ የሆነ ቪዲዮ ነው አስቡት እንግዲህ ሰው ነህ እኔ ወይም አንተ አንቺ በሱ ቦታ ሆነን ቪዲዮ ሰርተን ሰው ነህ ተብላችሁ ብትጠየቁ በጣም ይከብዳል ከምር እንደቀላል ምንናገራት ወይ ምንጽፋን ነገር ምን ያህል ሰው እንደምትጎዳ አስቡት ይሄ ሰው ባው እንደዚህ ጠሎ በጣም ማለት እኔም ብቻ ሳይሆን መላው ቲክቶክ ተጠቃሚ አብዛኛው ወደ 20 ሚሊዮን ህዝብ አይቶታል ዛሬ ነው እኔ ቪዲዮውን ያወራሁት ትናንት ወዳ ነበር ያየሁትና በጣም ነው ያሳዘነኝ እና ምንናገራቸው ቃላቶች ብንጠነቀቅ አሪፍ ሰው ነህ ተብሎ በጣም ይከብዳል በጣም ስሜት ይወዳል ከምንም በላይና
ምን ያህል ደግሞ ነጮች ደግሞ ለጥቁሮች ያላቸውን አመለካከት ሁላችንም እናቀናለን ብዬ አስባለሁ። ይህን ቪዲዮ የምትመለከቱት ማለት ነው ሀበሻ ከመሆናችን አንጻር እና ብቻ ኮማቾች ምን ያህል ስሜት እንደሚጎዳ እንግዲህ እዚህ ቪዲዮ እንደምትመለከቱት ተስፋ አድርጋለሁ። በጣም ነው ኮሜንት ሰው የሚጎዳው ማለት ነው። ለማንኛውም ፈጣሪ አጽናው ነው አይደለም የሚባለው። የት ሀገር ሰው እንደሆነ አላውቅም፣ ግን በጣም ስላሳዘነኝ ነው ወይም ቪዲዮውን ይዤላችሁ የመጣሁት ማለት ነው። ጉራጌ ፋዘር ቢላ ይካላል ምን አባሪያከው አፈር አባብላ አተመተ ጋርትና ምትላለ የትየ ምናሹ ልጅ ሱቅ ከፍተር አንተ አፈቅፈት ኒ ደ ምን አባሪያ ጋበሊያው አጠጣው ወይ ታጥብ ወይ ምን አባቱ ጉራጌዎች ስራ ሰው ትላለ። ላይክ አድርገ ትግሬ ፋዘር ቢላይክ አንተ ዱንጋ አይነ እንዴ እንዴት ዳድ ትለኛለ? አንተ ትንሽ አታስቡ እንዴ? አንተ እንዴ ወይስ ጆመርክ እንዴ? ለነጨች አይነት እንዴ አይዶልት ሙዚክ ማይት ወይ ጆመርክ እንዴ ሙሽርሞት? አንተ ዱንጋ አይነ እንዴ ለኔ እንዴት ዳድ ትለኛለ? ሎስም ይያለ አንተ ላይ ጻርግ እንጂ ምን ዳር ምን እንደ አንተ እንዴት አባ ነው የተጨማለከው? ዳር ይለኛል እንዴ? ደሞ ዳር ማን እንደሆነ ያላወኩ እንዳይማስል እዛ ባለፈው አስፋውጣ ጅበት ያለው ጓደኛ አብዙ ጓደኛ ነው አይደል? ታዝበት እንዴ? ይሄ ደሞ አማራ ነው አመችም ነው ኮሜንት ላይ ትነግሩኛላችሁ ተስፋ አድርጋለሁ። ወይኔ ጉራጌዎች ተመችታችሁኛል። የስራ ሰው ትላለህ የስራ ሰው። ወይኔ ሰላም ናችሁ፣ ሰላም ነው አለው ነው ሁሉ ሰላም ይውላችሁ። ዛሬ አጠር ያለች መልእክት መቼም የቲክቶክ ነገር ብዙ ወሬ አስጨርስም አይደለ? ዘራዲ ነው ይችል እኔ እሷን ካላገኘው ማለት ነው ኩልስ ነው ማረው ወይ ቆርጧለሁ ወይ ኩል ወይ ኔ እቺ ሰው ከሱቅ ነው እንዴ ያመጣሽ? ቆልፋው ካለች ማለት ነው የቲክቶክ ባል ያሳፍረኛል እንብትል ከሆነ እነቴ ነው ምራቹ። ይሁንስ ይሄ መዶሻ ነው ወዚህ ወይ ቀጠቅጧለሁ ምርቴሉ አለ። እኔ ራሴን ማጥፋት ምናምን አይደለም፣ እኔ ራሴን አላጠፋም መቼም። ግን ወይ ኔ ያ ወንዶች ስናፈቅር አያችሁና እነዚህ ነን ሰው ነኝ። እቺ ልጅ ካላገኘው ማለት ነው ንገሯት። ከምሬን እየቀለድኩ ምናምን አይደለም እንዴ ምንድነው? ወይ ፍቅር ያሸንፋል። እኔ ደግሞ በፍቅርሽ ተጠልቤያለሁ። ኦ ፍቅር ያሸንፋል፣ እውነት ነው ፍቅር ያሸንፋል። አይገባችሁም እንዴ? ካላስ እኔ ስለ ያው ከዚህ ሁለቱ አንዱን ትምረጥ፣ ወይ ኮልስ ወይ ደግሞ ድግቅ ማድረግ። ከብር ከሱቅ ያመጣው አስመሰለ እኮ ብራዘርም ነው። ለአንድ ሴት ብቻ ነው የሚሰራው አልከ? ወይኔ ወይኔ፣ ወንዶች ግን ስናፈቅር እንደዚህ ነና እንረዳዳ። እየሰማችሁ ነው? ወይኔ ወይኔ፣ ወሳኞች የመጨረሻ የአመቱ ምርጥ ፕራንክ ብየዋለሁ። ፋይና ሳብሪ እናያለን፣ እዛ እንሰርባብታ ያለና። ሄሎ፣ በኋላ ደውላሉ። ስልክ ይደውላሉ፣ በኋላ ደውላሉ፣ እደውላሉ በኋላ። ጫለልክ እንዳለ በኋላ ደውላሉ። አንዴ ልዘገው ነው ከምር በጣም የተመቸኝ ፕራንክ ቢኖር ነው። ድውል አድርጋችሁ ምንም ሳይደውሉላችሁ ደውላችሁ ነበረ። በቃ በኋላ ሲመቼ ደውላችኋል። ዝግት አስባችሁታል? ግን ሳይደውሉላችሁ ድውል አድርጋችሁ ደውለህ ነበረ፣ ዝግት በኋላ ደውልልሃለሁ ብላችሁ መልሳችሁ። ሰውዬው ጨለልክ እንደ አብድሃል እንደ ያለው ሲስተሩን ሲያሳምናት አዳምጡ ማለት ነው። አሁን ከብር በጣም የተመቸ ፕራንክ ናት። ወይኔ ግን ማዘር ከነገረቻት ግን አልጠቀም። ወዲያው አትነግራት እኮ ለዛ እኮ ነው ወዲያው ደውል ያልኩት። ሄሎ ሄሎ፣ ቢታል መልሼ ደውልሻለሁ። ደውለሽ ነበረ? መልሼ ደውለሽ ነበር? ደውለሽ ልኝ ነበር። ቢዚ ነኝ ስላልተመቼ ነው። የሞላይ ነው አለኝ። ታዲያ በጣም ደውልሻ ሶስት ጊዜ ሲጨቀጭቅኝ ከዛ እንትን አልኩ። መልሼ ደውልሻለሁ። ደውለሽ ነበረ? እሺ ቻው። ደውለሽ ነበር ላታል አለ። ወይኔ ነገር ግን ሞክራታለሁ ሞክራታለሁ። ኮንፊውዝድ እየሆንኩ ነው። እኛ ነን እነሱ ገደቡን ነው፣ እነሱ ናቸው እኛ ገደቡት። የተደወለ ነገር ምንም የለም። እንግዲህ አልደወለችም
ያወራነው ተዛሬ ከብር በጣም የተመቸ ቪዲዮ ማለት ነው። ደውል አድርጋችሁ ደውላችሁ ነበረ ብሎ ሲስተሩን አሳመናት ማለት ነው። በጣም የተመቸ ፕራንክ ነው። ይመቻችሁ፣ ሊሞዳችኋለሁ ትላለ። ወሳኞች፣ የዛሬዎች ቪዲዮ እነዚህ ይመስሉ ነበረ። ፈታ ዘና እንዳላችሁባቸው ተስፋ አድርጋለሁኝ። አብራችሁ ቆየሁት መሱ ነኝ። ለመሱካ ላይኩ ከሰብኩካ እንዳይረሳ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስክንገናኝ ምችት ምችችት ይበላችሁ።